ሰላም እና ጤና ውድ በመላው ዓለም ለምትገኙ የኢትዮ ታይምስ ታዳሚ ለእናንተ ይሁን። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያ ማርስተ ዜናዎቹን ወደ እናንተ እናደርሳለን። አና ጎሜዝ ዛሬ አዲስ አበባ ማለዳ ላይ ገቡ። በኢትዮጵያ እየተደረገ ያለው ለውጥም አድንቀዋል። የትግራይ ክልል ባንዲራን ይዘው አድዋን ለመዘከር የተነሱ ወጣቶች ጉዳይ ማነጋገሩን ቀጥሏል። አክቲቪስት ስዩም ተከልክዬ ቀርቼ ያላቀረብኩትም ያለውን በጎንደር ዩኒቨርሲቲ ፓናል ዲስከሽን ላይ ሊያቀርብ የነበረውን ጽሑፍ በኦንላይን እነሆ በረከት ብሎታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኖቤል ሽልማት የመጨረሻ አምስት ዝርዝር ውስጥ ተካተቱ። በኢትዮጵያ ምርጫ እስከሚካሄድ አሁን ያለው መንግስት ሀገር በሚገባ ማስተዳደር ስላልቻለ ብሔራዊ የአንድነት መንግስት ይመስረት ሲል አረና ትግራይ ለዲሞክራሲና ለሉዓላዊ ፓርቲ ጥሪ ያቀርባል የሚሉት አርስተ ዜናዎቻችን ናቸው። ከኛ ጋር ሆኑ በታዳሚያ ስለምትከታተሉ እናመሰግናለን። አና ጎሜዝ ዛሬ አዲስ አበባ ማለዳ ላይ ገቡ። በኢትዮጵያ እየተደረገ ያለው ለውጥም አድንቀዋል። የአውሮፓ ህብረት ምክር ቤት አባልና የፖርቹጋል ተወላጇም አና ጎሜዝ ዛሬ ማለዳ ላይ አዲስ አበባ መግባታቸውን ሰምተናል። በምርጫ 97 የአውሮፓ ህብረት ታዛቢ ሉክ መር የነበሩት አና ጎሜዝ በዓለም አቀፍ አየር ማረፊያ ሲደርሱም የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋን ጨምሮም በርካታ ደጋፊዎቻቸው ተቀብለዋቸዋል። አና ጎሜዝ በአቀባበል ስነ ስርዓት ወቅት ለጋዜጠኞች በሰጡት ቃል በኢትዮጵያ የተደረገው ለውጥ ማድነቃቸውን ይዚያ ዘግቧል። ከሰሞኑ በማህበራዊ ድረገጾች ላይ በማነጋገር ላይ ካሉ ነገሮች ውስጥ የትግራይ ክልልን ባንዲራ በመያዝ አድዋን ለመዘከር ያሰቡ እንዲሁም ሰውነታቸውን በሙሉ በትግራይ ክልል ባንዲራ ቀለም ያሸበረቁ ወጣቶች ጉዳይ ነው። ነገርየው አረንጓዴ ቢጫ ቀዩን ባንዲራ እኛነታችንንና የአድዋን በዓል በሚገባ ይዘክራል ብለው ለሚያምኑ ባይስማማቸውም የሁሉንም አመለካከት የማክበርና ማንንም ግለሰብ ያመነበትን ባንዲራ የማውለብለብ መብት እንዳለው በዚህ ወገን የታመነ ይመስላል። ዶክተር አብይን በሚነቅፉና ለውጡን ካልተቀበሉ ወገን እንደሆነ የሚታመንበትና አንዳንዶች በድፍረት የቀድሞ የህዋት ስርዓት ናፋቂና ቀንቃኝ ብለው የሰየሙት የትግራይ አክቲቪስት ዳንኤል ብርሃነ ያለምንም መሸማቀቅ ምን አድርጉ ነው የምትሉን? ግዴታ የምኒልክን ጨርቅ መጎተት አለብን ወይ ሲል በታላቅ ድፍረት ነጮቹ ላውድ ኤንድ ክሊር በሚሉት ሁናቴ ለልሙጡ አረንጓዴ ቢጫ ቀይ ሰንደቅ ያለውን ጥላቻ ገልጿል። በአሁኑ ሰዓት በሀገሪቱ ላይ አሻሚ ከሆኑ ጉዳዮች አንዱና በኢደር የተያዘው የሰንደቅ ዓላማ ጉዳይን አስመልክቶ ነገሮች እንዲካረሩ ያልፈለጉት የጉዞ አድዋ ተጓዦች ማለትም ከአዲስ አበባ አድዋ ድረስ የአባቶችን ድል ለመዘከር የእግር ጉዞ የሚያደርጉት ኢትዮጵያውያን ይህን የሰንደቅ ዓላማ ጉዳይ ጥግ አስቀምጠው ሰላም የሚል ጽሑፍ ብቻ የሰፈረበት ነጭ ሰንደቅ ይዘው ጉዞውን በማድረግ ላይ እንደሆኑ የሚታወስ ነው። አምዶም ገብረስላሴና አብርሃ ደስታን አይነት አመራሮች ያሉት አረና ትግራይ ለዲሞክራሲና ለሉዓላዊ ፓርቲ ህዋትን ከሌላው ሰፊ ህዝብ ጋር በተመሳሳይ ሐሳብ በመቃወም ይታወቃል። አረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ ትናንት ካደረገው ስብሰባ በኋላ ብዙዎችን ያስገረመ ይዘት ያለው መግለጫ አውጥቷል። በመግለጫውም በኢትዮጵያ ምርጫ እስከሚካሄድ አሁን ያለው መንግስት ሀገር በሚገባ ማስተዳደር ስላልቻለ ብሔራዊ የአንድነት መንግስት ይመስረት የሚል ይዘት ያለው መልእክት ነው ያስተላለፈው አረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ። እንደሚታወቀው በዚህ ፓርቲ ያሉ አመራሮች በተለያየ ጊዜ የህዋት አስተዳደር ግፍ እንደደረሰባቸው በተለይ አብርሃ ደስታ ታስሮ እስከመንገላታትና በቅርቡ ደግሞ ሁሉ እንደሚያስታውሰው በመቀሌ በተደረገ ስብሰባ ላይ የድርጅቱ አመራር ከሆኑት አንዱ አምዶም ገብረስላሴ ሐሳቡን በነጻነት እየገለጸ ህዋትን የሚቃወምባቸውን ነጥቦች ለማተት በሚያደርገው ንግግር ላይ በሙሉ አዳራሽ የማያቋርጥ የተቃውሞ ጭብጨባ ንግግሩን እንዳይጨርስ መታፈኑ የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኖቤል ሽልማት የመጨረሻ አምስት ዝርዝር ውስጥ ተካተቱ። ሰዎች የተሻለ ህይወት ለመኖር ግጭትን አስወግደው ሰላምን ማስፈን ያስፈልጋቸዋል። ይሁንና በዓለማችን ሰላምን ማስፈን ተስኖን ግጭቶች ሲፈጠሩ ይስተዋላል። በዚህም ብዙዎች ህይወታቸውን አጥተዋል፣ አካላቸው ጎድሏል፣ ሌላም የከፉ ጉዳቶች ደርሰዋል። ዓለማችንን ሰላሟን የሚበጠብጡ እንዳልሆኑ ሰላምን የሚያሰፍኑ ታግለው ያለፉና የሚታገሉ ሰዎችም አሉ። እንደ አውሮፓውያን አቆጣጠር በ1902 የተመሰረተው የዓለም የሰላም የኖቤል ሽልማት በሀገራት መካከል ሰላምን ለማስፈን ይጣሩና ወታደራዊ መሳሪያዎችን ያስፈቱ ሰዎችን በየዓመቱም ይሸልማል።
ይህም በዓለማችን ከሚሰጡ ሽልማቶች በሙሉ ከፊት ተርታ የሚመደበውን ሽልማት ለማግኘት እጩዎች የተለያዩ ደረጃዎችን ማለፍ ይጠበቅባቸዋል። መጀመሪያ ከተለያዩ ዓለማት ለሰላም ጉልህ ሚና ተጫውተዋል የሚባሉ ግለሰቦች ይጠቆማሉ። ከነዚህ እጩዎች መካከል ለመጨረሻው ድድር አምስቱ ተለይተው ይመረጣሉ። እነሆ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም የመጨረሻው አምስት ዝርዝር ውስጥ መካተቱን ማወቅ ችለናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ቀድሞውንም ሊከሰት የማይገባውና ብዙ ወንድማማች ህዝቦች ባለቁበት የኢትዮ ኤርትራ ጦርነት ሳቢያ ለበርካታ ዓመታት ሻክሮ የነበረውን የኢትዮጵያና የኤርትራን ሰላም ለመመለስ ባደረጉት አስተዋጽኦ ነው ለዓለም የሰላም የኖቤል ሽልማት የመጨረሻ ዝርዝር ውስጥ መግባት የቻሉት። ለሁለቱ ሀገራት ሰላም መመለስም ፕሬዝዳንት ኢሳያስ አፈወርቂም ያላሰለሰ ሚና መጫወታቸው ይታወቃል። የዓለም ሰላም ኖቤል ሽልማት ከተበረከተላቸው መካከል ህንዳዊቷ ማሪያ ቴሬዛ የበጎ አድራጎት ስራዎቻቸውና ጸረ ድህነት እንቅስቃሴያቸው የ1979ን የኖቤል ሽልማት እንዲያገኙ ማስችሏቸዋል። አፍሪካ አሜሪካው የፖለቲካ አቀንቃኝና የሰብአዊ መብት ተሟጋች ማርቲን ሉከር ኪንግ ለሰብአዊ መብት መከበርና የዘር መድሎ መወገድ ላደረገው አስተዋጽኦ እንደ አውሮፓውያን አቆጣጠር በ1964 ዓ.ም የኖቤል ሽልማት አግኝተዋል። የደቡብ አፍሪካው ፖለቲከኛና የመብት ተሟጋች የአፓርታይድ አገዛዝን በመቃወማቸው 27 ዓመታትን በስር ያሳለፉት ኔልሰን ማንዴላ በሰላማዊ ትግል አምባገነን አገዛዙን በመጣላቸውና በሀገራቸው ዲሞክራሲን በመገንባታቸው እንደ አውሮፓውያን አቆጣጠር በ1993 ዓ.ም የኖቤል ሽልማት ተቀናጅቷል። እንዲሁም የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማም በ2009 ዓ.ም የዓለም አቀፍ ዲፕሎማሲና የሰዎች ለሰዎች ትብብርን በማጠናከር ለሰሩት ስራ የኖቤል ሽልማትን ተቀናጅተዋል። የጎንደር ዩኒቨርሲቲ ባዘጋጀው የውይይት መድረክ ላይ ባለቀ ሰዓት እንዳልሳተፍ ተደርጎ ቀርቼ የውይይት የተዘጋጀበትን ሳላቀርብ ቀርቻለሁ ያለን አክቲቪስት ስዩም ተሾመ ሊያቀርበው የነበረውን ጽሑፍ ኦንላይን ላይ እነሆ በረከት ብሎታል። በወቅቱ ስለ ጉዳዩ ስዩም ተሾመ ሲያስታውስም ትላንት ስለሆነ ነገር ብሎን ነበር። ስለ ነገርየው ብዙም መናገር አልሻም። ሆኖም ግን የኔ መናገር ሆነ አለመናገር እውነታውን አይቀይረውም። ስለ ጉዳዩ በደንብ ሲያትትም ይህን ጽሑፍ ባሰፈረበት ዕለት ማለት ነው። ውድ ታዳሚያን፣ ከትላንት ወዲያ በፌስቡክ እኔን ጨምሮ ዶክተር አምባቸው መኮንን፣ ፕሮፌሰር መራራ ጉዲና፣ ዲያቆን ዳንኤል ክብረት፣ አቶ ክርስቲያን ታደለና አቶ ብሩክ ሲሳይ የምንገኝበት የውይይት መድረክ በጎንደር ዩኒቨርሲቲ መዘጋጀቱን ገልጬ ነበር ይላል ስዩም ተሾመ። ወደ ጎንደር ለመብረር ቦሌ አውሮፕላን ማረፊያ ሳለን የውይይቱ አዘጋጆች ስልክ ደወሉ። እኔና ብሩክ ሲሳይ በውይይት መድረኩ ላይ ብንገኝ በካምፓስ ውስጥ ውከትና ብጥብጥ እንደሚቀሰቀስ፣ በእኛም ላይ የኃይል ጥቃት እንደሚሰነዘር በመጥቀስ ስጋትና አደጋውን ለማስቀረት ሲባል ሁለታችንም ወደ ጎንደር መሄድ እንደሌለብን ተነገረን። በእርግጥ በእኔም ሆነ በብሩክ ላይ ምንም አይነት የኃይል ጥቃት እንዳይደርስ ማድረግ ይቻል ይሆናል። ነገር ግን በእኛ ምክንያት መቼምና እንዴትም ቢሆን በማንም ላይ ጥቃት እንዲደርስ አንሻም። በእኛ ምክንያት በፍጹም በዩኒቨርሲቲ ውስጥ አመጽና ሁከት መነሳት ስለሌለበት ጉዟችንን ሰርዘን ወደ ቤታችን ተመልሰናል ይላል ስዩም። ሲቀጥልም እኔም ሆንኩ ብሩክ ከጥላቻና ፍርሃት ይልቅ በእውቀትና የሐሳብ የበላይነት የምናምን ሰዎች ነን። የጎንደር ዩኒቨርሲቲም ሆነ የከተማ ነዋሪዎች፣ በአጠቃላይ የአማራ ሕዝብም ጭምር በእንዲህ ያሉ የሐሳብ ድሃዎች አይወከሉም። ሐሳብን በሐሳብ ከመሞገት ይልቅ በጭፍን ጥላቻ የታጨቁና በአካላዊ ጡንቻ የተወጠሩ ግብዞችን ወደ ዩኒቨርሲቲ በመላክ የተለየ ሐሳብና አስተያየት እንዳይሰማ ማፈንና ማስፈራራት ጊዜ ያለፈበት ኋላቀርነት ነው። እንዲህ ያለ ኋላ ቀር አስተሳሰብ ያላቸው ሰዎች በአንድ ዩኒቨርሲቲ ስራና አሰራር ላይ ተጽዕኖ ማሳደራቸው ለህዝቡ ንቀት፣ ለከተማዋ ነዋሪዎችም ስድብ፣ ለዩኒቨርሲቲውም ውርደት ነው። እኔ በበኩሌ ይላል ስዩም፣ እኔ በበኩሌ የአማራን ህዝብ አከብራለሁ፣ የጎንደርን ነዋሪዎችም እወዳለሁ። የጎንደር ዩኒቨርሲቲ ስለ ግብዣው አመሰግናለሁ ብሎን ነበረ። ከላይ በጠቀስነው መሰረት በሚኖረው ዝግጅት ላይ ሊያቀርብ ያሰበው ነገር ግን ያልተሳካለት ጽሑፍ ይዘቱም በመጠኑ የሚከተለው ነበር። አክቲቪስት ስዩም ተሾመ በኦንላይን እንኩ በረከት ባለን መሰረት ማለት ነው። በኢትዮጵያ ታሪክ መንግስታት ከአንዱ ወይም ከሌላው ብሔር የቋንቋ ባህልና ስልጣን የበላይነት ጋር ተያያዥነት አለው። ስለዚህ የመንግስት አስተዳደራዊ ችግሮች በብሔሮች ላይ የተፈጸሙ በደሎችና ጭቆናዎች ተደርገው የመወሰድ እድላቸው የሰፋ ነው።
በእንደዚህ አይነት ሁኔታ ውስጥ ሙራን በህዝቦች መካከለ ያለው ልዩነት ሰው ሰራሽ እንጂ ተፈጥሯዊ እንዳልሆነ ማሳመን አለባቸው። ነገር ግን በራሳቸው ብሔር ወይም ህዝብ ላይ የተለየ ጥቃትና ጭቆና ሲፈጸም ማህበረሰባቸውን በመወከል ጭቆናን መቃወምና መታገል አለባቸው። ሙራን ስለ ሁኔታው በይፋ በመነጋገርና በመጻፍ ለመጡበት ማህበረሰብ አጋርነታቸውን መግለጽ ይጠበቅባቸዋል። ነገር ግን በራሳቸው ሀገር ብሔር ማህበረሰብ ወይም ቤተሰብ ላይ ስለደረሰው ግፍና በደል ከመናገርና ከመስከረ ባለፈ ሙራን ተጨማሪ ኃይልና ግዴታ አለባቸው። የሙራን በሀገራቸው ብሔር ማህበረሰብ ወይም ቤተሰብ ላይ የደረሰው በደልና ጭቆና ከመናገር ባለፈ ተመሳሳይ በደልና ጭቆና በሌሎች ላይ እንዳይደርስ መናገር፣ ማሳወቅ፣ መተቸትና መቃወም ነው። የሙር ቁልፍ መለያ ባህሪ በሱ ብሔር ብሔረሰብ ወይም ህዝብ ላይ የደረሰው በደልና ጭቆና በሌሎች ላይ እንዳይደገም፣ በራሱ ላይ ሲደርስ የተቃወመው ነገሮችን በሌሎች ላይ እንዳይደርስ መታገል ነው። በመሆኑም ሙራን ለብሔርተኝነትና ወገንተኝነት ስሜት ተገዢ መሆን የለባቸውም ይላል ስዩም ተሾመ ሊያቀርበው በነበረው ጽሑፉ ላይ እንዳስነበበን። ሲቀጥልም ሙራንና መንግስት ማድረግ ያለባቸውን ሲያትት ምሁራን ማህበረሰባቸው ከጭቆና ነጻ ለማውጣት በሚደረግ ትግል ባላቸው አቅምና ባገኙት አጋጣሚ መረባረብ አለባቸው። ነገር ግን ጨቋኙ ስርዓት ሲወገድና የሚደግፉት የፖለቲካ ቡድን ወደ ስልጣን ሲመጣ የምሁራኑ ድርሻና ኃላፊነት ሙሉ በሙሉ ይቀየራል። ጨቋኝ ስርዓትን በኃይል አስወግዶ ወደ ስልጣን የመጣ የፖለቲካ ኃይል ስለ ቀድሞ ታሪኩ፣ አሁን ላይ ስላለው ስራና አሰራር ወይም ስለ ወደፊት አቅጣጫና ዕቅዱ ለመግለጽ አስፈላጊ የሆነ መንግስታዊ መዋቅርና ተቋማት አሉት። ለዚህ ተግባር የተመደበ የሰው ኃይልና በጀት አለው። ስለዚህ ሙራኑ የመንግስትን ስራና ተግባር አጉልቶ በመናገርና በመመስከር የመንግስት ቃል አቀባይ ወይም አፈቀላጤ መሆን የለባቸውም። ከዚህ ይልቅ የምሁራኑ ድርሻና ኃላፊነት በማህበረሰብ ውስጥ የሚስተዋሉ ክፍተቶችን አጉልቶ በማውጣት የግንዛቤና አመለካከት ለውጥ እንዲመጣ መስራት ነው። ከሁሉም በላይ ደግሞ በመንግስት ስራና አሰራር ውስጥ የሚስተዋሉ ክፍተቶችን ነቅሶ በማውጣት እንዲስተካከሉ የማድረግ ኃላፊነት አለባቸው ይላል ስዩም ተሾመ። ከውጭ ወደ መረጥንላችሁ ዜና ስናልፍ ብታዳሚያን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ብሔራዊ አስቸኳይ ጊዜ ሁኔታ ደንግገዋል። ፕሬዝዳንቱ እርምጃውን የወሰዱት በሀገራቸው የደቡብ ድንበር ላይ አቆመዋለሁ ብለው በምረጡኝ ዘመቻቸው ወቅት ቃል ገብቶበት ለነበረው የግንብ አጥር የሚውል ገንዘብ ለማውጣት እንዲያስችላቸው መሆኑ ታውቋል። ይሁን እንጂ ከዴሞክራቲክ ፓርቲው በአጠቃላይና ከራሳቸውም ሪፐብሊካን ፓርቲ ቁጥራቸው እየጨመረ የመጣ እንደራሴዎች ይህንን ውሳኔያቸውን እንዳልወደዱላቸው ይሰማል። ይህንን ከዚህ ቀደም በሀገሪቱ ታሪክ ታይቶ የማይታወቅ የተባለ እርምጃቸውን በፍርድ ቤት እንደሚያሳግዱና እንደሚሞግቱም ተቃዋሚዎቻቸው እየተንቀሳቀሱ መሆናቸውም ታውቋል። ፕሬዚዳንቱ የአስቸኳይ ጊዜ ሁኔታውን እንዲጥሉ የገፋቸውን ምክንያት ሲናገሩ አራዊት፣ ወሮበሎች ሲሉ የጠሯቸው ቡድኖችና አደንዛዥ እጽዋትና ቅመማ ቅመም እንዲሁም የህገ ወጥ ፍልሰት ግዙፍ ቅፍለት ሀገሪቱን እየወረሩና እያጥለቀለቁ በመሆናቸው ነው ብለዋል። ትራምፕ አክለውም መንግስቱን ዛሬ እኩለ ሌሊት ላይ ይጠብቀው የነበረውን ሌላ ከፊል መዘጋት በሚያስቀር ሁኔታ የሁለቱም ፓርቲዎች አባላት የሆኑ እንደራሴዎች ሰሞኑን ተደራድረው የተስማሙበትን መንግስቱን ለበጀት ዓመቱ ቀሪ ጊዜ የሚያቆየውን ወጪም በፊርማቸው እንደሚያጸድቁ ተናግረዋል። በበጀቱ ውስጥ ፕሬዝዳንቱ የጠየቁት የ5.7 ቢሊዮን ዶላር የወሰን አጥር ግንባታ ወጪ ባይካተትበትም እንደራሴዎች በደረሱበት ስምምነት መሰረት የ1.4 ቢሊዮን ዶላር ወጪ ለመወሰን ደህንነት ማጠናከሪያ እንዲውልና ለከፊል አጥር ስራ ወጪ እንዲደረግ ተወስኗል ይላል የቪኦኤ ዘገባ። ውድ በመላው ለምትገኙ የኢትዮ ታይምስ ታዳሚያን ለዛሬ ይዘንላችሁ የነበሩት አዳዲስ ወሬዎቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ትኩስ ዜናዎቻችን እንገናኛለን። እስከዛው ሰላሙኑ በያላችሁበት ሰላም ጤና ፍቅር ከእናንተ ጋር ይሁን። ባባይ ቻው ውድ ታዳሚያን።